ሰላም የተወደዳችሁ የናኑ ቻናል ቤተሰቦች እንዴት ሰነበታችሁ? በእያላችሁ በሰላምና ጤና ከናንተ ጋር ይሁን ይላል። ካዩትና ከሰማው ትንሽ ሐሳብ ላካፍላችሁ። እናንተ ማሰባችሁን ላይክ፣ ኮሜንት እና ሰብስክራይብ በማድረግ ለጹልኝ። በመቀጠልም ይሄን ስራ ይዤላችሁ ቀርቤአለው። እስቲ ለዛሬ ደግሞ ስለ ጦስኝ ልንገራችሁ። ጦስኝ በጣም በጣም ጠቃሚ ነገር ነው። ጦስኝ ብዙ ሰው ጥቅም ላይ ሲያውለው እናያለን። በተለይ ደግሞ የደም ግፊት ያለበት ሰው የጦስኝ ሻይን አዘውትሮ ቢጠጣ በጣም ተመራጭ ነው። ስለዚህ ጦስኝ ለተለያዩ የበሽታ አይነቶች መድኃኒት ነው። እስቲ ዛሬ ትንሽ ስለ ጦስኝ ልንገራችሁ። የደም ግፊትን ለማውረድ፣ የልብ ምትን ለማስተካከል፣ የኮሌስትሮል መጠንን ለመቀነስ ይጠቅማል። በአጠቃላይ አጠቃቀሙም በምግብ ውስጥ ጨውን እየተውን መጠቀም ነው። ለጨጓራ ህመም፣ ሳልን ለማቆም፣ የጉሮሮ ኢንፌክሽን ለመከላከል የጦስኝ ሻይን አፍልቶ በቀን 3 ጊዜ መጠጣት የሚመከር ነው። የበሽታ የመከላከል አቅምን ለማሳደግ በጣም ጠቃሚ ነው። ጦስኝ በቫይታሚን ሲ የበለጸገ ስለሆነ ለቫይታሚን ኤ ጥሩ ምንጭ ነው። ስለሆነም ለሰውነታችን የሚያስፈልጉንን ቫይታሚኖች በተሟላ መልኩ ማግኘት ባንችልም እንኳን ጦስኝን በምንመገበው ምግብ ውስጥ ከተጠቀምን የማናገኛቸውን ቫይታሚኖች እንዳገኘን ይቆጠራል። ምክንያቱም ጦስኝ በተለያዩ ቫይታሚኖች የበለጸገ ነው። ለሰውነት፣ ለቆዳ ጥራት፣ ለብጉር ወይም ለሽፍታ ጦስኝ በጣም ጠቃሚ ነው። አጠቃቀሙም ሽፍታ ወይም ብጉር ያለበት የሰውነት ክፍላችን ላይ አፍልተን የቀዘቀዘውን የጦስኝ ውሃ ቀስ እያልን ማሸትና በተደጋጋሚ በመጠቀም የሚገርም ለውጥን መመልከት ይቻላል። ሌላው የጦስኝ ጥቅም ደግሞ ጥርሳችን ለማጽዳት ወይም አፍ ውስጥ ያለ ባክቴሪያን ለመከላከል ይጠቅማል። ጦስኝ ለጸጉር በሚገርም ሁኔታ በጣም ጠቃሚ ነው። አጠቃቀሙም ጸጉራችንን በደንብ ከታጠብን በኋላ በጦስኝ ሞቅ ብሎ በተዘፈዘፈ ቀዝቃዛ ውሃ ቀስ እያልን በደንብ በማሸትና በመጠቀም ነው። ይህ ጸጉራችን እንዲፍታታና በቆዳችን ስር ያሉ ሴሎች እንዲነቃቁና በጸጉራችን ውስጥ ያሉ አላስፈላጊ ባክቴሪያዎች እንዲወገዱ ይረዳል። ይህንንም በተደጋጋሚ በመጠቀም ለውጡን መመልከት ይቻላል። የጦስኝ ዘይትን መጠቀም ለጸጉር እድገትም ሆነ ለጸጉራችን ጤንነት በጣም ጠቃሚ ነው። ጦስኝ ለቁስል ወይም ለእሳት አደጋ መጠቀም። አጠቃቀሙም ቁስሉ ወይም እሳት የተቃጠለበት ቦታ ላይ ሞቆ የቀዘቀዘ የጦስኝ ውሃ ቀስ እያሉ ማሸትና በተደጋጋሚ በመጠቀም ለውጡን መመልከት ይቻላል። ሌላውና በጣም አስደናቂው የጦስኝ ጥቅም ምግብ ተሰርቶ ቶሎ እንዳይበላሽ ያደርጋል። ይህንንም ለመመልከት ከተፈለገ በተለያዩ የምግብ ውጤቶች ላይ ጦስኝ የሚል ጽሑፍ መመልከት ይቻላል። ለቆዳ ድርቀት የጦስኝ ዘይት መቀባት የቆዳ ድርቀትን ይከላከላል። አሰራሩም በደንብ ታጥቦ የደረቀ የጠርሙስ ዕቃ ውስጥ 5 የሾርባ ማንኪያ የሚሆን የጦስኝና ሞቅ ያለ ውሃ እና ኦሊቭ ኦይል 2 ሾርባ ማንኪያ አድርጎ መዘፍዘፍና ሲቀዘቅዝ ማጥለልና ድርቀት የተሰማን ቆዳ ላይ ቀስ እያሉ ማሸትና በተደጋጋሚ በመጠቀም ለውጡን መመልከት ይቻላል። እንግዲህ ውድ ተመልካቾቼ ከብዙ በጥቂቱ የጦስኝ ጥቅም ለመመልከት ይቻላል። እናንተም እስቲ ስለምትፈልጉት ነገር ጻፉልኝና እሰራላችኋለሁ። ለዛሬ ስለተከታተላችሁኝ በጣም አመሰግናለሁ። የተወደዳችሁ የናኑ ቤተሰቦች ቪዲዮ እንደወደዳችሁትና እንደተጠቀሙበት ሙሉ እምነቴ ነው።
ለሌሎች እንዲደርስ ሼር እና ሰብስክራይብ በማድረግ ቤተሰብ እንሁን። አስተያየትና ጥያቄ ካሉት በኮሜንት ላይ ጻፉልኝ። ደስ ብሎኝ ነው መልሰው። አመሰግናለሁ።